አንድ ጠና ያሉ ሰውዬ መንገድ ላይ ያገኙኛል እኔ ተስፋዬ አይ ተስፋዬ አይ ተስፋዬ ደህና ነው እንዴ እንደምን ነህ ተስፋዬ አብይ ደህና ነው አባባ ደህና እግዚአብሔር ይመስገን ደህና ከታ እግዚአብሔር ይመስገን አይ ተስፋዬ አይ ተስፋዬ ባለቤቴ በቴሌቪዥን ስታይ ፍርስ ነው ልጆቼ በቴሌቪዥን ሲያዩ ፍርስ ነው እግዚአብሔር ማፍረሻ አርጎ ሰርቶ ያበግሊ ገዙ ይሄዳሉ ገበያ ደሞ የሁሉም መናሃሪያ ነው ጤነኛው ምንም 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 አለ ማን ባለበግ ስንት ነው ይቸበግ ስንት ነው ይቸበግ 350 እንዴ አረታው እናንተ አረታው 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 እንዴ ይሄ ግዜ እየጠበቁ እንትን ማለት ተው እንጂ እናንተ እንዴ 350 ትላለህ እንዴ በሬ አረከው እንዴ አሁን ለአንድ በግ 350 ስትል አንድ እብድ ነገር ይመጣል ማማ አይ ማማ ዘው በግ እኮ ነው 3000 ቢገዙት እንዴ በግ 3000 ቢገዛ 5000 ቢገዛ ዘራን አንተ ማለት የምን ሐሳብ አለበት በደህናው ግዜ አብደሃል አንተ ልጁ ሁሉ ግዜ ከገርል ፍሬንዱ ጋር ጻፍ ነው ድብድብ ነው ድብድብ ነው ድብድብ ነው ያሰባብጣታል ሁሉ ግዜ ችግር አለ እና እናት ግራ ገባቸው እኔ እኮ ምን አባቴ እንደማረግ እኮ ጥርሷን ያወልቀዋል አይኗን ያበልዘዋል ስንት ነገር ስንት ነገር ስንት ነገር እኔ ምን አባቴ ተሱ ሌላ ደግሞ ሞቼ እገኛለሁ አለች እንዴት አባቴ ላርግ እንዴ የሚገርም ነገር እኮ ነው ይሄንን ለማን ነው የሚናገሩት ስሞታ ከወንድሙ ዋጋ ነው የሚወያዩት እማዬ እኔ በሷ ህይወት ምንም ነገር አያገባኝም ከሚገርምሽ ነገር እንደዛ አሰባብጧት በምን እንደሚታረቁት አቂያለሽ እንዴ በምን እንደም ይታረቁት በስልክ ነው የሚዘፍንላት እንዴ ሳይ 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 ወይ ጉድ የዚች ደሞ ልዩ ነው ልጅ ብዙ ሁላችንም ፍቅር አሳልፈናል ጭራሽ በስልክ ዘፈን እንደዛ አብጣ ታዲያ አዳም የምን ፍርድ ቤት ለፍርድ ቤት አንከራተተው የልቡን ሰርቶ በስልክ አይዘፋፈንም እንዴ ታዲያ በኋላ ይሄ ልጅ በማን እንት ነው የሚታረቃት መሰላችሁ በመልካሙ ተበጀ ዘፈን ደውሎ ነው የሚታረቃት በዘፈን ደወላ እኔያ እንዳጋጣም የልጅቷ ስም ዘውዴ ነው ስሟ እኔ አልተከፋሁም ቀርቷል መናደዴ ይቅር በይኝና እንታረቅ ዘውዴ ብትወድህ ባትወድህ ያገባኛል እንዴ እናቷ ነኝ እኔ አሁን ወጣይ ዘውዴ እናመሰግናለን ወደ እንግዶች ይዘናል ዛሬ በዚህ ስቱዲዮአችን እንግዶች ይኖሩናል እንዴት ነው ወይዘሮ ደመቀች አጎናፍር ከባለቤቱ ጋር እንዴት ነው የሚያሳልፉት አመት በዓል እንዴት ነው የምታሳልፉት እስኪ መቼም የኛ ትዳር ጎረቤት የቀናበት ሰው የነሱን ትዳር ምን ነው በሰጠን በእውነት በአምሳል እንደው አብርሃምና ሳራ ቁርጥ ረም ይለው ተዛዝነን ተሳስበን እኔ ድምጽ አይሰማ እሳቸው ድምጻቸው አይሰማ እግዚአብሔር የተባረከ ትዳር ነው የሰጠን በእውነት በእውነት በቃ ተዛዝነን ነው የምንኖረው እና በጣም ጥሩ ነው በእውነት እኔ አንቺን ያገባሁ ቀን እግዚአብሔር ይቅር ይበለኝ መቼም ወርዶ እንደጨበጠኝ ነው የምቆጥረው ነው የሚሉኝ እርሳቸው እኔም እንደዚሁ እንደመቤቴ ማርያም ወርዳ እንደጨበጠችኝ ይቅር ትበለኝና ተባብለን ተስማምተን ነው የምንኖረው ይሄ ሴትዮዋ ተናገሩ እሺ እንግዲህ መልካም አመት በዓል እንዲሆንላችሁ እንመኛለን እስኪ እንግዲህ ባለቤቱ ትዳራችን ያስቀናል ጎረቤት ሁሉ የነሱን ትዳር በሰጠን ምንድነው ምን አለበት እግዚአብሔር ብሎ የጥሩ ትዳር ተምሳሌ ታድርጎ ነው የሚወስደን እያሉ ነው እና ደግሞ ተሳስበን ተዛዝነን ነው የምንኖረው በዛ ላይ ደግሞ እኔ በሰፈር ውስጥ ድምጽ የማይሰማም እሳቸውም ቢሆኑ እንደዚሁ ድምጻቸው አይሰማም እያሉ ነው አሁን ለኛ አስተያየታቸው እና እንትናቸውን የሰጡን እንዴት ነው ይሄ ነገር እኔ እኮ ምለው ለምን ይዋሻል ለዚህ ትውልድ ውሸት ነው ማስተማር ያለብን አይደለም እውነት ነው አሁን የምትለው ባል ሌላ እንዳላት እንጂ እኔ በበኩሌ ጭራሽ ድምጽ አይሰማም አለች ድምጽ አይሰማም የኔ ልጅ ልንገርህ እሷ ማለት
በእውነት ለምን ይዋሻል? መዋሸት የለበት። ድምፅ አይሰማም ላለችው ነገር እሷን ሾፌርና ብልጭ ብልጭ የሚለው ነው እንጂ የሚጎላት አምቡላንስ ማለት ነች። ደግሞ ተዛዝነን ነው ተሳስበን ነው የምንኖረው ይባላል። ለምን ይዋሻል? ለምን ይዋሻል? እንኳን ልታዝንልኝ ቀርቶ ማዕድ ላይ እንኳን አንድ ላይ ቀርበን እኔ እኮ በስመ አብ እንዳልኩ ተመስገን ነው የምለው። ውጥልፍ ነው ወዲያው። ምን በላህ የለ ምን ጠጣህ የለ አዝንላ። ለምን ይዋሻል? ለምን ይዋሻል? ተዛዝነን ነው። አሁን እንግዲህ ያለፈው ክረምት ነው እንግዲህ ያለፈው። እንኳን ልታዝንልኝ ቀርቶ እንግዲህ ቤቱ ማለት 13 ጸጋ የፀሐይ ጸጋ የተባለው የእኛ ቤት ማለት ነው። ክረምትም ፀሐይ አለ፣ በጋም ፀሐይ አለ። ታዲያ ምንድን ነው የምታደርግልኝ? እንኳን ልታቅፈኝና አዝናለኝ ጋቢና ብርድ ልትታለብሰኝ እንደ ሳፋ ደግናኝ ነው የሚያንጠበጥበው ላይ እኔን የምንተኛው። ለምን ይዋሻል? ለምን ይዋሻል? አሀ ታዲያ እንዴት ነው እሳቸው የሚሉት? እንግዲህ እሳቸውን እኔን ያገቡ ቀን በቃ በእውነት እግዚአብሔር ወርዶ እንደጨበጠን የምትቆጥ ማ ለምን ይዋሻል? እኔ እኮ የሚገርመኝ ታልተዋሽ አይኖርም። እኔ እንደውም የዛን ቀን እኔ በእውነት የድሩ መኪና ቢሰጠኝና ተዘመዶቻቸው ተብሎ እላይ ላይ ተጽፎ በሱ ባገባ ይሻላል። ለምን ይዋሻል? እሺ አንድ ልጅ ጎልመስ ጎረምሳ ነገር ነው አያቱን ጠየቀ። አባዬ። አቤት። ምን ነው? የሚገርም ነገር ነው ይሄ አሁን የደረስንበት ዘመን በእውነት በእውነት በጣም የሚያሳዝን ነው። ምን ነው ልጄ? ምን ነው? ምን ሆንክ? አይ አንድ ከዚህ ከአዲስ አበባ ሄዱ አንድ እዚህ እንትን እዚህ ሀገር ሀብት አፍርተው ንብረት ይዘው ስንት ነገር ከራሳቸው አልፎ ተርፎ ለሰው የተረፉበት ሀገር ላይ እዛ ሄዱና የኢትዮጵያን ሕዝብ ሹካ አያያዝ ያስተማርኩት እኔ ነኝ አሉና አረፉት። ታዲያ ልጄ ስማ፣ አይ ሞኝ፣ ይሄ ምን የሚያስቆጭ ነገር አለው ልጄ ስማ? ሰው የሚስማማውን ነው የሚማረው። እኛ ያኔ ጣሊያንን ለማስወጣት ቃታ እንዴት እንደሚያዝ አልመን አነጣጥረን እንዴት ጠላትን እንደምንደፋ ስንማር፣ እሳቸው ደግሞ ከጣሊያን የተረፈ ፓስታ እንዴት እንደሚበላ ሹካ አያያዝ ይማሩ ነበር። ስለዚህ ሰው የመረጠውን ነው የሚማረውና በዚህ አትቀየም ልጄ። ጥሩ ጸባይ ራሱ ሀብት ነውና የሰፈሩ ሰው በጣም ስለሚወዳቸው ገንዘብ ተዋጣ። ተዋጥቶ መነጽር ምናምን ታዘዘላቸው። ዶክተሩ እዚሁ አዲስ አበባ ነው ተወላ ያደጉት? ደፉና ደጉ ያየሁበት አዲስ አበባ፣ ሌላ ቦታ አላውቅም ልጄ። የዳርኩባት የኳልኩባት በጊዜ እዚች ነው። ኦኬ። ሰፈራቸው አቧራ ነገር አለ? አይ አቧራ እንኳን የለም፣ አስፋልት ነው። ግን በአቅም ማለት የተነሳ ያው ያገኘኋትን ነገር ምጋግረው በእንጨት በኩበት ምናምን ስለሆነ እንደሱም ራሱ አይን እንትን ያደርጋል ልጄ እንጂ አቧራት የለም። እሺ እንግዲያ ይሄ መነጽር 1500 ነው ዋጋው። እንዴ ይሄ ተመታወር በምን ያንሳል? በምን ያንሳል ተመታወር? 1500 በእኔ አቅም ህዝብ ገንዘብ ሰው እኮ ነው ያዋጣው። ይኸው ነው በቃ። እንደውም ይህንን አቅሞትን በማገናዘብ ነው እንደዚህ ያደረግ ነው እና ይሄ 1500 ነው። አሁን 1500 ውስጥ 1000 ተከፍሏል፣ 500 ይቀራል። እሱን ነው የምሰጠው። አሁን 5 እንደገና ልደግም። አወጡና እያጉረመረሙ ገንዘብ አያርገልህ ሰጡት። ዶክተር ከማድረጌ በፊት ግን ቀድም የጠየከኝ ጥያቄ እዚሁ አዲስ አበባ ነው ወይ የተወለድሽው ብለኸኛል። አዎ ማወቅ ስለነበረብኝ ነው ታሪኮ። ይህ እንግዲህ 1500 ተሆን ይሄ መነጽር ታረኩት በኋላ ሲዳሞ ድረስ ይታየኛል ወይስ አዲስ አበባ ክልል ብቻ ነው? ሁለት ሴቶች ናቸው። አቤት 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 አቤት! እንደው ዘንድሮ እኮ የማይሰማ ነገር የለም። ከዚህ በፊትም እንደዚህ ነው ያደረጉት አሉ። ጣሊያንም ስትወረን ያኔ ኢትዮጵያ ላይ እና ጣሊያን ላይ እኩል ማዕቀብ አሉ። አሁን ደግሞ እቺ አማሪካ የሚሏት በተለይ ደግሞ ኢሳያስ ላይ እኛም ላይ ማዕቀብ አደረገች አሉ። ሁለታችን ወራሪና ተወራር። አይ አይ ወርቄ፣ ምነው ብትተይ ወዲያ? አሁን ታሁን በኋላ እድሜ ለልጆቻችን እድሜ ለእግዚአብሔር እንጂ
ኢሳያስ እውነቴን ነው ምልሽ አማሪካ እንኳን ማቀብ አይደለም እቁብ ትጥልለት እንኳን ሰው አይሆንም እሱ ይሄኛው ደሞ መቼም በዚህ ምድር ላይ سنኖር ባለውና በሌለው መካከለ ያለው ልዩነት እስከ መቃብር ድረስ ይሄዳል ይሄ ተወደደም ተጠላም ያለ ነገር ነው እና ወደ አንድ ሬዲዮ ጣቢያ ስልክ ይደወላል ሄሎ ሄሎ ሬዲዮ ጣቢያ ምናስናግደውት እባካችሁ ተቸግረና የምናስቸግራችሁ ህፃን ኩኩሽ ቢንያም ስለጠፋብን በጣም ተጨንቀና ሶደሪ ሂደና እናውቅም ትላልቅ ሆቴል አንገባም ሌላው ቀርቶ በፍሪጅ እንኳን አንጠቀምም ተቸግረን ነውና ህፃን ኩኩሽ ቢንያምን ላገኘ ይሄ ቲፕ ነው ምናምን ስለው 250,000 እንሰጣለን እና በጣም ተቸግረን ነው ምልክት ፓንክ ተቆርጧል ቆንጆ ጅንስ ነው አጋ ከቆንጆ ስኒከር ጋር እና 18 ግራም ወርቅ አንገቱ ላይ አርጓር ባካችሁ እሺ እንግዲህ በተቻለን አቅም የሚቻለውን ሁሉ ከመሞከር ወደ ኋላ አንልም እና መሰግናለን በዚህ አድራሻ ደውሉልን ሌላ ስልክ ሄሎ ሄሎ ሬዲዮ ጣቢያ ምን እናስተናግደው እኔ ምንም ነገር የምፈልገው ነገር የለም ምንም ነገር የምፈልገው ነገር የለም ያው ህፃን አብጤ ኢማም ጠፍቷል አሁን መድኃኒዓለም ምንም ያርገው እኔ ሆዱን አልቻልኩም አገኘው ምንም ያመጣብኝ ሰው በህግ ፈረዳለሁ እዛው ምንም ያርገው አሁንም ملكት ቁንጮ ነው ሸራጫ ማርጓል እንጀራ እናቱ ነኝ እሺ አንድ ልበልና ላብቃ ሁለት ሴቶች መንገድ ላይ ይገናኙና ታዲያስ ደህና ነሽ ደህና እግዚአብሔር ይመስገን እንደምን ነሽ ደህና እንዴት ነው ቤተሰብ ምናም ትዳር እንዴት ነው ትዳር ጥሩ ነው ያው ልጆች ወልጃለሁ ምናም አንቺስ እንዴት ነው ከሚገርምሽ ነገር አስተዋወሽኝ አንድ ላይ አይደለ ባንድ ወቅት ነው ያገባ ነው ታኝ ባክሽ አንቺስ ወለድሽ ካንድም ሶስት ልጅ የኔ ነገር ተይ የኔ አይወራም ምን ነው መውለድ ይቅር ካንድስ ካንድ በዓል ነው የሚቆጥርልኝ አንድ ልደታ ናት ይለኛል ሁለት የሆነ በዓል አለው ሶስት ባታ ማርያም ነች ይለኛል አራት ዮሐንስ ነው ይላል ፊቱን ይያዞራ ብቻ ነው በቃ ካንድስ ካንድ በቃ በዓል ነው ፊቱን አዞሮ መተኛት ነው እንዴት ተደርጎ ነው እንግዲህ አብሮ በመተኛት የሚወለድ ልጅ የለ እንግዲህ እንዴት አባቴ እንደማረግ ወይ የነመሚት በጣም ተጎርተሻል በእውነት ወይ ታዲያ ምን ባላገባው ያለሽ የካላንደር ነው እንጂ ቡና ቤት ውስጥ እየጠጣ ነውና ጓደኛው ያለበት በመኪና እየመራው ነው ይሄኛው ደዋዩ ሰክሯል ቡና ቤት ነው ያለው ሻ አሁን እዚህ ጋር ላይ ደረስኩ ታጠፍ አዎ ታጠፍ አሁንም ታጠፍ እየታጠፍኩ ነው አሁንም ታጠፍ እሺ ታጠፍኩኝ አሁንስ ተዘርጋ አንድ ጊዜ ማስተዋቂያዎች ላይ አንዳንድ ሁኔታዎች አሉ። እሱም ምንድነው ሰውየው የኢትዮጵያ የጥራት ደረጃዎች ባለስልጣን መስሪያ ቤት ምኑ ጋ ነው ቢባል የማያውቀው ማስተዋቂያ ግን ሲያሰራ የኛን ቁላል የኢትዮጵያ የጥራትና ደረጃዎች ባለስልጣን የመሰከረለት ደረጃውን የተበቀ ከደረጃ ላይ ወድቆ ማይሰበር እንዳውም አንዳንዶቹ ዶሮ የጣለችው ብረት በማለት አቆም ሲያሞካሹት ይገኛል ስለዚህ በማንኛውም ሰዓትና በማንኛውም ወቅት የኛን እንቁላል ግዙ እሺ ምንድነው አንዳንድ ጊዜ የቀብር አቶች ይንዛዛሉ አላስፈላጊም ነገሮች ይጨመሩባቸውና ሀዘነተኛውም ይጉላላል ብዙ ነገር ይሆናልና ሰውየው እዚሁ ኢትዮጵያ ውስጥ ይሞቱና ውጭ ልጃቸው ነበረ እና ምን ይሆናል
6 ሰዓት ቀብር ተብሎ 6 ሰዓት 5 ሰዓት አካባቢ ይገባል ተብሎ 6 ሰዓት ቀብር ተብሎ ቀብር ይሄዳሉ 6 ሰዓት ቢጠበቅ 7 ሰዓት ሆነ ቢጠበቅ 7 ተኩል ሆነ እንግዲህ ሀዘነተኞች መቼስ መንገደኛ ሰው ብዙ ችግር አለበት እና ልጃቸው ተውጭ ስላልመጣ ለመጠበቅ ተገደናል መቼም አስከሬን ይዘን እንደገና ወደ ቤታ እንመለስ መቼስ እንደ ተጉላላችሁ ይገባናል ተጠበቀ ተጠበቀ 11 ተኩል ሆነ አስቡት በ6 ሰዓት ነው የተከሄደው 11 ተኩል ሲሆን ልጁ ለ12 ምናምን ጉዳይ መጣ ከዛ በኋላ እንደምንም በፍጥነት አፈር ቀመሱ ምን ተባለና አጭር የህይወት ታሪክ ተብሎ ሲጀመር ታውት ፕሊዝ ታውት ያባቴን ታሪክ አኔ ራሴ ላይ ማቀው ታውት ታባጀት ነገር ታውት ማተስ አባዬ ማለት በእውነት ነው አመላችሁ አባዬ ማለት በጣም የተማረ ሰው ነበር አባዬ ማለት ምን ያረጋል ዛሬ አባዬ አልተማረም አባዬ ማለት በጣምንም ባጣምንም በጣም ትሁት በጣም ሰው አክባሪ ነበር ዛሬ ሰው ያከብርም አባዬ በጣምንም ባጣምንም አባዬ ታሞ አያውቅም ነበር አባዬ ዛሬ ታመመ በጣምንም ባጣምንም አባዬ ሞቶ አያውቅም ነበር ዛሬ ሞተ አባዬ በጣም እየተንዛዛ ሲሄድ አንዷ ከመሐከል ወይ አለችና ዝልፍልፍላ ወደቀች ታይ ታይ መቼስ የሳቸው ነገር አይሆንልሽም አንዴ ሆነ አረ ራሳቸው ጉዳይ ራውትኩ እኮ እንዴ በቤት በተከራይና ባከራይ መካከል ብዙ ነገር አለ ሴትየዋ ጋር የሆነ ነገር ጀመረ አንድ ተከራይ ነው እና ለወጣ ነው አለ እንዴ ለወጣ ነው እንዴ ማለት በቃ አንድ የሆነ ኮርስ ማሻሽለው እንት ስላለ ለትምርት ሊሄድ ወ እግዚአብሔር ይመስገን እዚህ ቤት ተገባህ ጀምሮ ምን አጣ ምን ምሻሻል ነገር ተሻሽለ ጨርሰሃል የትም ይሄድ የለብህም ምን እግዚአብሔር ይመስገን ብለህ ዝም ብለህ ቁጭ በል ክራይ በዛብህ እንዴ አይደለም በክራይ ምክንያት ሳይሆን እንደው በቃ ራሴን ማደግ ስላለኝ ኦ ማደግ ተዚህ በላይ እንዴት ታድግ እንግዲህ 200 ብር ነበር የምትከፍለው አሁን በቃ 150 ላርግልሽ እቺስ ምን ላርግ እንጂ አጋፍጠኝማ እንዴ ለጉድ ሰጠኝ አትሄድ እንዴ አይደለም በዚህ ምን ፈታው ነገር አይሆንም እኔ በፍጹም ልስማማ አልችልም በዚህ ጉዳይ እንዴ እሺ 100 ብር ላርግልሽ የመጨረሻ 100 ብር በቃ በሶብር ላርግልሽ ላተቀመጥ እኔ በሱ ወንድ ተዋል ያው እናት ወልዳለች ትወጣለህ ለምን እርግጠኛ ነኝ ይገርም ነገር ያስፈና ፍቀይ ከሷስ ለልጭ ይጫውታለሁ ምንም የለም አሁን ከና እንግዲህ ኔዋ እስኪ ኔዋ ማን እስኪ ኔዋ ስትናፍቀኝ ያዙለት ያዙለት ተባለ ጀመረ ምንድነው ይሄ ከማይረባ ጉልበት ልባርጉልኝ ማለት ይሄኛው ደግሞ መቸስ የጠጣ ሰው መጠን ካለፈ አንድ ነገር ይኖራል ሽንት ቤት ወረፋ ነው አንዱ ሰው አለ ሰው የለም ሳይጠይቅ ሽንት ቤት ዘው ብሎ ይገባል ይገባና ኦ በጣም ይቀርፈ ብሎ ዘግቶ ይመለሳል ይቆማል ሌላ ሰው ደህና ሰው ከኋላ ይመጣል ይጠይቀዋል የኔ ወንድም ወረፋ ነው እሽ ወረፋ ነው ወረፋ መስሎን ነው ቆምኩት ወረፋ አሁን ከኋላው የተሰለፈ ቢያየው ይሄኛውም አይገባም የገባውም አይወጣም በጣም ሲቆይበት የኔ ወንድም ሷለ ብለህ ነበር አው ሷለም ቢያለው ሰው ስለላለ ቆመ አለ ያለው
አለብኝ። ታዲያ አይወጣም አይወጣም እንትኔ ተቀልደልን ተሸቀለልኩ። ሰሞን ብዙ ነገር አለ። ለምሳሌ ደስታው ከመጣን ሊያልፍ ይችላል። ብዙ ነገር አለና አንድ ሰካራ መንገድ ላይ በአመት በዓል ነው በጣም ሰክሮ ይከሰከሳል ምናምን ነገርና ትንሽ ልጅ ደግሞ ከእናቱ ጋር መሄድ መንገድ ላይ ልጁን ያፍሮዋል ማለት ነው። ሰካራሙ አፍሮ እየወደቀ እየተነሳ ማሙሽ አይዋውሽ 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 እንዴት እንደምወድቅ ታያለህ አይደለ ማሙሽ? ጎበዝ አይደለ? ጎበዝ አይደለ ማሙሽ? አረ አባዬ ከዚህ በለጠ ፈጠፈጣል። ይገዙ ይሄዳሉ። ማነህ ባለ ሱቅ እባክህ እንደው የማይመለስ እንግዳ አስቀምጬ ብዬሽ እንደው ትልቅ ሰው እባክህ እባክህ እንደው እንቁላል እስኪ ስጠኝ እንደው በማይሆን ቀን መጥቶብኝ ትልቅ ሰው ተመለስ የማይባልን እንቁላል አንዱ 50 ሳንቲም በስማ ወለ መለስ አ አንድ እንቁላል አዎ ለምን ቤንዚን ጨመራ አረ ተው አረ ተው አረ ተው አረ ተው አረ ተው አሁን መንግስት አሪያ ቤንዚን ጨመረ አለ እንጂ እንቁላል ጨመረ ጨምራለሁ አለ እንቁላል። አረ ተው አረ ተው እንደው በየሰበቡ እንትና ተረባካችሁ ረባክ ይሄው ነው በቃ። ከዚህ ሌላው ያው ብፈልግ አንድ ብር ማለት ይችላል ለጻ ገበያ ወይ ጉድ ቤንዚን ስለጨመረ አንድ እንቁላል 50 ወይ አባቴ ልባለሁ ታዲያ ትልቅ ሰው ነው አስቀምጨው ምን አባቴ ያረጋል እስቲ አምጣው። አይ አይ ጉድ ስማ ይሄ እንቁላል አንዱ 50 ሆነው ቤንዚን ስለጨመረ ነው ብለኸኛል። እንግዲህ አሁን ይሄ እንቁላል ሞቢል ነው ቶታል ነው የጣለው። እንደገና አንድ አንድ ቤተሰብ ያስቸግራል። ደም ካልፈሰሰ የሚባል ነገር አለ። ከአቅም በላይ ሚስቱ ምን ትለዋለች? እኔ ምንም ነገር ይሁን ምንም ነገር ይሁን አንድ ነገር ካልታረደ ብቻ እዚህ ቤት እኔ እናንተ አንና ነው እንዴ? ከየት አባት ልምጣ? ምን ልሁን? እሺ ላንቺ ብዬ ብድር ልግባ? ካቅሜ በላይ አላቅም። ከፈለክ ትዳሩን ማፍረስ ይችላል። እሺ ምን እንዴት እናርግ? እሺ እቃ አንሽጥ? የፈለከ ደም አይሸጥም። ዲ ይሸጣ ይሸጥ። ወሰደ ሰውየው። በጣም ምንም ነገር ማድረግ አልቻለም። ቴሌቪዥን ይዞ ሄደ ሊሸጥ፣ በግ ሊገዛ ማለት ነው። የት ነው ይዞት ሄደው? ያው በዛው ሸጨው። እዛው አካባቢ ገዛለው ብሎ በግ ተራ ቴሌቪዥን ይወስድና ኧረ ከለር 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 ቴሌቪዥን እባካችሁ በርካሽ በርካሽ። ወይኔ ዛሬ ኧረ እባካችሁ ቴሌቪዥን ምን የመሰለ እንዴ ከለር ቅርብ ቀን ነው የተገዛው። ርካሽ ርካሽ፣ በቃ የመጨረሻ ርካሽ። የሚያነጋግረው ሰው ጠፋ በሙሉ። እንትን በጉን እየጎተተ ነው የሚሄዱት። አንድ የሆኑ አሻፊ ሴትዮ በግ እንትን አድርገው እሜቴ እባክዎ ተቸግሬ ነው። ምን ሆነሃል? እንደው በግ ገዛለሁ ብዬ ቴሌቪዥን ለመሸጥ ነበረ። የኔ ልጅ እንግዲህ ይህንን በግ የገዛሁት ቆዳ መልስ 250 ብር ነው። አንተም ይህን ቴሌቪዥን ከፈለክ ዜና መልስ ሽጠው። እሺ ካለን የጊዜ እጥረት አኳያ አጠራጠር ነው የማረገው። አንድ የሻዕቢያ ባለስልጣን አንድን ፈረንጅ ምሽጉን ያስጎበኘዋል። እና ይሄ ነው ምሽጉ። በጣም በእውነቱ ግሩም የሆነ በአፍሪካም በዓለምም የመጀመሪያ ነው። ከዚህ ምሽግ አቆፋፈር ምን የተማሩት ነገር አለ እርሶ? አቤት አቤት አቤት! እንዴ አያልቅም እንዴ ወደታች? እንዴ በእውነት እኔ ከዚህ ምሽግ አቆፋፈር የተማርኩት ነገር ቢኖር ወደታችም መውረር እንደሚቻል ነው። ቢሮ አንዱ ሊገባ አስራይ እናስል ስራ አስኪያጅ ይኖራል። እንዴ ስራ አስኪያጁ አያውቁም እንዴ? ምን ነው ስብሰባ ላይ ናቸው? አይ እንዴ አዲስ ኖት ማለት ነው። ምንድን ነው እንደም ስብሰባ ላይ ናቸው ወይስ የሉም? ኧረ አይደለም እንዴ እሳቸው ከመግባቱ በፊት እንዴ? አሃ እሳቸው ጋር ከመግባት በፊት አለ በልቡ ተነጋገረ ሰውዬ። እሳቸው ጋር ከመግባት በፊት አንተ ጋር የሚገባ ነገር አለ ማለት ነው። ፓፓ
ገባ ስራስካ ይቀመጡ አኔ ነኝ መቀመጣው አኔ ነኝ ወይ መቀመጣው የእርዞ ቢሮ ሶደሬ ነው ላሊበላ ነው አክሱም ነው ወይስ እርሶ ዋሊያ ነዎት? እርሶን ለማየት መቶ ብርም ከፍልበት ምክንያት እኔ ህጋዊ በሆነ መንገድ ጉዳይን ማስፈጸም አልችልም። ማን ነው እሱ? እዝራ ማን ነው? ተላላኪ ነው ምናምን የሚባለው አህያ እንዳየ ጅብ አይደለም እንዴ? ዞረኝ ዞሮ መቶ ብር የተቀበለኝ እዚህ ለመግባት። ታዲያስ ያው ከእነዚህ ብሮች መካከል ነው የሰጠሁት። ውሸት እንዳይባል ማአት ባለ መቶ መቶ እንደዚህ ከእነዚህ ቁጥሩን ይዤዋለሁ ጌታዬ። ያው ይጠራ መጣ አንተ በክት የስ የመጨረሻ በክት አዎ ይሄ በጣም አቀርቅሮ ስድብ ይጠጣል። አንተ ማትረባ የስ ምን ይረባል? አንተ ውሻ የስ ሰንሰለት የለውም እንጂ ውሻ ነው። አዎ ውሻ አዎ ውሻ ማለት አንተ ባለጌ ልክስክስ የስ እንደዚህ መገሰጽ አለባቸው የስ እኔ ቢሮ ለመግባት መቶ ብር ብቻ ነው የሚከፈለው። አንድ በጥባጭ አይጠፋም እና ከቤተሰብ ውስጥ በጣም የሚያዝኑበት አባት አንድ ድርዬ ነገር ሆነባቸው። ሌሎች ቁም ነገር ቦታ ሲውሉ እሱ ግን ልክስክስ ቦታ ነው የሚውለው። ስማቸው በመጥፎ የሚነሳው በሱ ምክንያት ብቻ ነው እያለ በሱ ምክንያት ብቻ ሆኑ ባታሆኑ ጨጓራቸው እየተላጠ ሌላ በሽታ እየመጣ ከተጓራ በኋላ ብዙ ተጋባዥ ህመሞች መጡ። ይህ ሰውዬ ሊሞቱ ደረሱ። ለሁሉም ይናዘዛሉ። ለትልቁ ልጅ ከባንክ 60 ሺህ ብር እና አራት ክፍል ቤት፣ ለሴቷ እንደዚሁ 60 ሺህ ብር እና ልጆች ስላሏት ስድስት ክፍል ቤት። ለሁሉም ቦታ እያስያዙም ሲሉ ይሄን ዱርየውን ያስቸግራቸውን አረራኮት እንዴት ነው እሱም እኮ የእርሶ ልጅ ነው። እሱም እኮ ወጣትነት ስግነት ይዞት ነው እንጂ እኮ እሱም የእርሶ ነው። ይስሐባት ምን አለበት? ብቻውን ቀረ እኮ ባዶውን። ለማ ለሱ እኔ የእግዚአብሔር መንገድ ያልኩ ሰው ስለሆን እናንተ እንዳለና ቀየም ቋሚ ደስ ለማሰኝ እንደሱ ክፍል ስላልፈው የቀረኝ ስምንት መርፍ ያለሱን ይወጋ። እሺ፣ አመት በዓልን በተመለከተ ነው እንግዲህ። ለአመት በዓል ሰው ገጸ በረከት ለወዳጅ ለዘመድ እንደያቅሙ የሚችለውን ነገር ከምስጋና ከእንኳን አደረሳችሁ አንስቶ እስከ ቁሳቁሶች ድረስ ያበረክታል። እና ሰውየው ፖስት ካርድ ለመግዛት ይሄዳሉ። ሽማግሌ ናት። ደህና አድርገን ያለች ደህና ውለህ እግዚአብሔር ይመስገን። አባበን እቺ መቼም እንኳን አደረሳችሁ እየተባለ እንትን የሚባል አልሰምቻለሁ። በወረቀት እናት እቺ ስንት ነች? እቺ አራት ብር። ስንታይ? አራት ብር ለአንድ ወረቀት አራት ብር። የኔ ልጅ መቼም ይሁን ካፌ ወጥቷል። ሶስት አምሳ ክችች አለባችሁ። አንታውሽ እና እዚያው ጣፍኛ ለወድ ልጄ አበበች ታደሰ እንኳን ለ1990 91 92 93 94 95 እስከ 4000 ያድርስልኝ በልና አልመላለስም። ተንግዲህ አላረገውም በዛው ንገርልኝ። ይሄኛው ደግሞ መቸስ የጠጣ ሰው መጠን ካለፈ አንድ ነገር ይኖራል። ሽንት ቤት ወረፋ ነው። አንዱ ሰው አለ ሰው የለም ሳይጠይቅ ሽንት ቤት ዘው ብሎ ይገባል። ይገባና ኦ በጣም ይቀርሰ ብሎ ዘግቶ ይመለሳል፣ ይቆማል። ሌላ ሰው ደህና ሰው ከኋላ ይመጣል፣ ይጠይቀዋል። የኔ ወንድም ወረፋ ነው። እሽ ወረፋ ነው። ወረፋ መስሎ ነው የቆምኩት።
ወረፋ አሁን ከኋላው ተሰለፈ ቢያዩ ይሄኛውም አይገባም የገባውም አይወጣም በጣም ሲቆይበት የኔው እንደ ሷል ብለህ ነበር አው ሷልም ቢያሎ ሰው ስለለኮ አለ ያሉ ታዲያ አይወጣም ወጣው እንትኔ ተቀልደልን ተሸቀለልኩ አንድ ጠና ያሉ ሰውዬ መንገድ ላይ ያገኙኛል እኔ ተስፋዬ አይ ተስፋዬ አይ ተስፋዬ ደህና ነው እንዴ እንደምን ነህ ተስፋዬ ደህና ነው ታባባ ደህና እግዚአብሔር ይመስገን ደህና ደህና እግዚአብሔር ይመስገን አይ ተስፋዬ አይ ተስፋዬ ባለቤቴ በቴሌቪዥን ስታይ ፍርስ ነው ልጆቼ በቴሌቪዥን ሲያይ ፍርስ ነው እግዚአብሔር ማፍረሻ አርጎ ሰርቶ ያ በግ ሊገዙ ይሄዳሉ ገበያ ደግሞ የሁሉም መናሃሪያ ነው ጤነኛውም ምንም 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 አለ ማን ባለበግ ስንት ነው ይቸበግ ስንት ነው ይበግ 350 እንዴ አረታው እናንተ አረታው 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 እንዴ ይሄ ጊዜ እየጠበቁ እንትን ማለት ተው እንጂ እናንተ እንዴ 350 ትላለን የበሪ አረከው እንዴ አሁን ለአንድ በግ 350 ስትል አንድ እብድ ነገር ይመጣል ማማ አይ ማማ ዘው ባግ እኮ ነው 3000 ቢገዙት እንዴ ባግ 3000 ቢገዛ 5000 ቢገዛ ዘራን አንተ ማለት የምን ሐሳብ አለበት በደህናው ጊዜ አብደሃል አንተ ብዙ ሁሉ ጊዜ ከገርል ፍሬንዱ ጋር ጻፍ ነው ድብድብ ነው ድብድብ ነው ድብድብ ነው ያሰባብጣታል ሁሉ ጊዜ ችግር አለ እና እናት ግራ ገባቸው እኔ እኮ ምን አባቴ እንደማረግ እኮ ጥርሷን ያወልቀዋል አይኗን ያበልዘዋል ስንት ነገር ስንት ነገር ስንት ነገር እኔ ምን አባቴ ተሱ ሌላ ደግሞ ሞቼ እገኛለሁ አለች እንዴት አባቴ ላድርግ እንዴ የሚገርም ነገር እኮ ነው ይሄንን ለማን ነው የሚናገሩ ስሞታ ከወንድሟ ጋር ነው የሚወያዩት ማዬ እኔ በሷ ህይወት ምንም ነገር አያገባኝም ከሚገርምሽ ነገር እንደዛ አሰባብጧት በምን እንደሚታረቁ ታቂያለሽ እንዴ በምን እንደነም ይታረቁት በስልክ ነው የሚዘፍንላት እንዴ ሳይ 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 ወይ ጉድ የዚች ደሞ ልዩ ነው ልጅ ብዙ ሁላችንም ፍቅር አሳልፈናል ጭራሽ በስልክ ዘፈን እንደዛ አብጣ ታዲያ አዳም የምን ፍርድ ቤት ለፍርድ ቤት አንከራተተው የልቡን ሰርቶ በስልክ አይዘፋፈንም እንዴ ታዲያ በኋላ ይሄ ልጅ በማን እንትን ነው የሚታረቃት መሰላችሁ በመልካሙ ተበጀ ዘፈን ደውሎ ነው የሚታረቃት በዘፈን ደወላ እኔ እንዳጋጣሚ የልጅቷ ስም ዘውዴ ነው ስሟ እኔ አልተከፋሁም ቀርቷል መናደዴ ይቅር በይኝና እንታረቅ ዘውዴ ብትወድህ ባትወድህ ያገባኛል እንዴ እናቷ ነኝ እኔ አሁን ወጣይ ዘውዴ እናመሰግናለን ወደ እንግዶች ይዘናል ዛሬ በዚህ ስቱዲዮአችን እንግዶች ይኖሩናል እንዴት ነው ወይዘሮ ደመቀች አጎናፍር ከባለቤቶ ጋር እንዴት ነው የሚያሳልፉት አመት በዓል እንዴት ነው የምታሳልፉት እስኪ መቼም የኛ ትዳር ጎረቤት የቀናበት ሰው የነሱን ትዳር ምን ነው በሰጠን በእውነት በአምሳል እንደው አብርሃምና ሳራ ቁርጥ ረምሚለው ተዛዝነን ተሳስበን እኔ ድምጽ አይሰማ እሳቸው ድምጻቸው አይሰማ እግዚአብሔር የተባረከ ትዳር ነው የሰጠን በእውነት በእውነት በቃ ተዛዝነን ነው ምን ኖረው እና በጣም ጥሩ ነው በእውነት እኔ አንቺን ያገባሁ ቀን እግዚአብሔር ይቅር ይበለኝ መቼም ወርዶ እንደጨበጠኝ ነው ምቆጥረው ነምሉኝ እርሳቸው እኔም እንደዚሁ እንደመቤቴ ማርያም ወርዳ እንደጨበጠችኝ እንደ ይቅር ትበለኝና ተባብለን ተስማምተን ነው ምን ኖረው ይሄ ሴትዮዋ ተናገሩ እሺ እንግዲህ መልካም አመት በዓል እንዲሆንላችሁ እንመኛለን እስኪ እንግዲህ ባለቤቶ ትዳራችን ያስቀናል ጎረቤት ሁሉ የነሱን ትዳር በሰጠን ምንድነው ምን አለበት እግዚአብሔር ብሎ የጥሩ ትዳር ተምሳሌ ታድርጎ ነው የሚወስደን እያሉ ነው እና ደግሞ ተሳስበን ተዛዝነን ነው የምንኖረው